ሰላም ጠና ይስጥልኝ ክቡራትና ክቡራን የዳሎል ሚዲያ ቤተሰቦች፣ ለዕለተ ቅዳሜ ከፍትህ መጽሔት ላይ የመረጥንላችሁን አንድ ጽሑፍ ወደ እናንተ እናደርሳለን። ታሪኳ ጌታቸው እሱን ስትገረፍ ታወራለህ ስትል የተረከችውን ወግ ነው ወደ እናንተ የምናደርሰው። ዴንማርክ ውስጥ የሚነገር አንድ ተረት አለ። ከዕለታት አንድ ቀን ወይዘሮ እውቀትና ወይዘሪት እድል በመንገድ ላይ ሲንሸራሸሩ በሬ ጠምዶ የአባቱን እርሻ የሚያርስ አንድ ቆንጆ ወጣት ያያሉ። ሴቶቹም ለሰው ልጅ ከእውቀትና ከእድል የትኛው ይበልጥ ያስፈልገዋል በሚለው ጉዳይ ሲከራከሩ ነበርና ወይዘሪት እድል ሐሳብ ታቀርባለች። በሐሳቡ መሰረትም ወይዘሮ እውቀት ጥቂት ከራሳቸው ቀንሰው በወጣቱ ላይ ያሳድሩበታል። አሁን የተሰጠው እድል አልባ እውቀቱ የት ድረስ እንደሚያደርሰው ለመታዘብ ወስነውም መንገዳቸውን ይቀጥላሉ። በውስጡ አዲስ ነገር ሲወርሰው የተሰማው ወጣት ገበሬ ሞፈሩን ወርውሮ ለአባቱ ምንም የማያውቀው ነገር እንደሌለ እንደሚሰማው በማስረዳት ወደ ከተማ ገብቶ እድሉን ሊሞክር እንደወሰነ ያሳውቃል። ከተማ ገባ። ተረቱ ረዥም ስለሆነ እዚህ ጋር ይጠር። ወጣቱ በአንድ ሰዓት ሰሪ ሱቅ ውስጥ በተማሪና ሰራተኝነት ሲኖር ይቆያል። ከዕለታት በሌላው ቀን ሰዓት ሰሪው በአገሩ ንጉሥ ዘንድ ይጠራና ከባድ ኃላፊነት ይሰጠዋል። የንጉሱን ድምፅ ሲሰማ በራሱ ተንቀሳቅሶ ንጉሱ ፊት በመቆም ስንት ሰዓት እንደሆነ በትክክል መናገር የሚችል ሰዓት ሰርቶ እንዲያስረክብ ይታዘዛል። ሮቦት ሰዓት እንበለው። ብቻ በዛም በዚህም ብሎ የቀድሞ ወጣት ገበሬ የአሁኑ ተማሪ ሰራተኛ ሮቦት ሰዓቱን ይሰራና ከሰዓት ሰሪው ጋር ንጉስ ፊት ይዞ ይቀርባል። በስራው የተደነቀው ንጉስ አንዲት ከተወለደች ጀምሮ ስታወራ ተሰምታ የማትታወቅ ሴት ልጅ እንዳለችውና እሷን መናገር እንድትችል ካደረገ ልዕልቲቱን ድረውለት አልጋ ወራሻቸው እንደሚያደርጉት ቃል ይገባሉ። ወጣቱም በሙሉ ልብ ልጅቷ ወዳለችበት ክፍል ይሄድና መስታወት ፊት ቆሞ አንድ ተረት ይተርካል። ተረቱን ሲያገባድድ ለመስታወቱ አንድ ጥያቄ ይወረውራል። የንጉሱ ልጅ ተሽቀዳድማ በአማረ ንግግር ለጥያቄው መልስ ሰጠች። ግን ምን ያደርጋል፣ በወቅቱ አብሯቸው ማንም ስላልነበር የልጅቷን መናገር የሰማ መስካሪ ይጠፋል። ስለዚህ ወጣቱ እንዲሰቀል ተወስኖ ወደ አደባባይ ይነዳል። እንደ አጋጣሚ ወይዘሮ እውቀትና ወይዘሮ እድል ወደ አደባባዩ ብቅ ብለው ነበርና ወይዘሪት እድል በተራዋ ጥቂት እድል ለወጣቱ ቀነሰችለት። በዚያው ቅጽበት የንጉሱ ልጅ ሮጣ መታ ዳነችው። ከዛም ወጣቱና ልዕልቲቱ ተጋብተው በሰላምና በደስታ ለዘላለም ኖሩ ይባላል። ገመና ቁጥር 1 ፎቶ ቁጥር 1 የአዲስ አበባ ምክትል ከንቲባ ቅዱስ እስጢፋኖስ ቤተ ክርስቲያን ስር ከሰዎች ጋር ቆመዋል። የፎቶው ርዕስ መስቀል አደባባይን በዘመናዊ መልክ መልሶ ለማልማት ቅድመ ዝግጅት እየተጠናቀቀ ነው። ቦታው ላይ ከመሬት በታች እስከ 1400 ተሽከርካሪ ማቆም የሚያስችል ፓርኪንግ ይገነባል። ቀኑ መጋቢት 25 ቀን 2012 ዓ.ም። አዲሱ ወረርሽኝ ስለተባለው ቫይረስ ያልተባለ ያልተጻፈ ነገር የለም። የዓለም ሕዝብ በጠቅላላ የወረርሽኝ ጉዳዮች ባለሙያ ሆኗል። የተደመጡትና የተነበቡት ምክሮች፣ መላምቶች፣ ማሳሳቻዎችና እርምጃዎች አንድ ላይ ቢደመሩ ግን አንዲት ሰከንድ ወደኋላ አይመልሱንም። የሀገራችን ሆነ የዓለም የወረርሽኝ ጊዜ ሰሌዳ ከልባችን የማይሰረዝበት ብዙ ምክንያቶች አሉ። ለምሳሌ በሕይወት እስካለን ድረስ የሞቱትን እያሰብን ማድረግ የምንችለው ወይም ማድረግ የሌለብን ነገር ነበር ወይ ብለን መጸጸታችን አይቀርም። ወይም ይህ በሽታ በዚህ ዓመት ሳይሆን በሚቀጥለው ወይም በቀደመው ወይ ደግሞ እገሌ የሚባለው መሪ በሕይወት እያለ ቢሆን ኖሮ ብለን ማሰላሰላችን ስለማይቀር ነው። 143 ቀናት ተመራማሪዎች የመጀመሪያው የቫይረሱ ተጠቂ በኖቬምበር 17 ቀን 2019 ዓ.ም ህዳር ወር ያረፉ የ55 ዓመት ቻይናዊ ጎልማሳ እንደነበሩ ይገምታሉ። 129 ቀናት በቻይና ኦፊሲያላዊ ሪፖርት መሰረት የመጀመሪያው ከቫይረሱ ጋር የተያያዘ ሞት የተከሰተው ከዲሴምበር 1 እስከ ዲሴምበር 17 2019 ከታህሳስ ወር ባልዘለለ ጊዜ ውስጥ ነው። 99 ቀናት በፈረንጆች አዲስ ዓመት ዋዜማ ቻይናዎች ለዓለም የጤና ድርጅት አዲስ የበሽታ አይነት እንዳጋጠማቸው አሳወቁ። አሁንም እኛ አገር የታህሳስ ወር ነው። 69 ቀናት የዓለም ጤና ድርጅት በሽታውን አስቸኳይ ዓለም አቀፍ የጤና ስጋት ያለው ጥር አጋማሽ ላይ ነው። በሽታው ለመጀመሪያ ጊዜ የቻይናን ድንበር አልፎ ፊሊፒንስ ሲደርስ ጥር እየተገባደደ ነው። 28 ቀናት ሶስት ወራት ጠብቆ የዓለም ጤና ድርጅት በሽታውን ዓለም አቀፍ ወረርሽኝ ብሎ ሲያውጅ መጋቢት 2 ቀን 2012 ዓመተ ምህረት ነው። ቀን 0 የሀገራችን መንግስት አስቸኳይ ጊዜ ጸሎት ሲያውጅ መጋቢት 30 ቀን 2012 ዓመተ ምህረት ሆኗል። ለመጀመሪያ ጊዜ
መምጫውን ያወጀ ጠላት ሲገጥመን እንደ ግለሰብ እንደ ቤተሰብ እንደ አካባቢ እንደ ድርጅት መሪና እንደ አገር እስከ ዜሮኛው ቀን ድረስ የተነበረን እነዚህን ቀናት ምን አደረግንባቸው እድል ነበረን። ገመና ቁጥር 2 ፎቶ ቁጥር 2 ጃንሜዳ ትራክተር በሚመስል ተሽከርካሪ ተራሳል። የፎቶ ርዕስ በአትክልት ተራ ያለው የተጨናነቀ የግብይት ስርዓት ያዲሱን ወረርሽኝ ለማሰራጨት አጋጣሚ ስለሚፈጥር በጊዜያዊነት ወደ ጃንሜዳ እንዲዘዋወር ሊደረግ ነው። ቀኑ መጋቢት 23 ቀን 2012 ዓ.ም ተመረተ። ባለፉት 2 አመታት ስለሀገራችን የፖለቲካ ሜዳ መስፋት ያልተባለና ያልተጻፈ ነገር የለም። የዓለም ሚዲያዎች በጠቅላላ ስለሀገራችን ጉዳይ ባለሙያ ሆነው አይተናል። የተደመጡትና የተሰሙት ዝርዝሮች፣ ትንተናዎች፣ ሽልማቶችና ሙገሳዎች ወይም የጠላት ወሬዎች አንድ ላይ ቢደመሩ የተከፈለውን ዋጋ ቅንጣት ያህል ወደኋላ አያቀኑ። የወቅቱ የሀገራችን የመድረክ ስፋት ከልባችን የማይሰረዝበት ብዙ ምክንያቶች አሉ። ለምሳሌ በሕይወት እስካለን ድረስ የተነፈግናቸውን መድረኮች፣ ያልተሳተፍንባቸውን ፕሮግራሞች ወይም ያለ ወቅቱ የመረቅናቸውንና የተቸናቸውን መድረኮች እያሰብን መጸጸታችን አይቀርም። ባስ ሲል ይህንን በሽታ በተመለከተ የተሻለውን ታማኒውን ተደማጩን መረጃና ዘመቻ ሊያካሄድ ይችል ነበር ብለን ማሰላሰላችን አይቀርም። በሀገራችን የሚገኙ የፖለቲካ ፓርቲዎች ብዛት ላይ እንመስረትና 119 የሚለውን ምናባዊ ቁጥር ለሁሉም መድረኮች እናውለው። 119 የባለስልጣኖች የትዊተር ገጽ ብዛት፣ 119 የሚዲያዎች ብዛት፣ 119 የግልና የመንግስት ማሰልጠኛና የከፍተኛ ትምህርት ተቋማት፣ 119 የምርምርና የምክር አገልግሎት ሰጪ ተቋማት፣ 119 የመወሰን ስልጣን ያላቸው የመንግስት ባለስልጣናት ቁጥር፣ 119 በተለያዩ ጉዳዮች ላይ ምክር እንዲሰጡ በመንግስት የተቋቋሙ ኮሚቴዎች፣ 119 የመንግስት አማካሪዎች፣ 119 የኤምባሲዎችና አምባሳደሮች ብዛት፣ 119 የስብሰባ አዳራሾች ወዘተ። ለመጀመሪያ ጊዜ የጦርነት ሜዳ የሚያስመርጥ ጠላት ሲገጥመን እንደ ግለሰብ እንደ ቤተሰብ እንደ ድርጅት መሪና እንደ አገር የባህል ልብስ ከማሸብረቅ ያለፈ ዝግጅት አላደረግንም። መድረኮቻችን የትገቡ ምን አደረግንባቸው እድል ነበረን። ገመና ቁጥር 3 ፎቶ ቁጥር 3 በአገራችን አንዱ አካባቢ ነው። የአንዱ የሚዲያ ጋዜጠኛ ማይኩን ደቅኖ አንዱን ወገናችንን ያስደምጠናል። ጋሽየው አነስተኛ ገቢ ያላቸው ሰው ነገር ግን ካላቸው ላይ ቀንሰው ለአምስት ሌሎች አባወራ ወገኖች ለእያንዳንዳቸው የተወሰነ ኪሎ እህሎችና ሌሎች ሸቀጦች እንዲሁም 500 ብር እንደለገሱ ይናገራሉ። እርሳቸው የቤተሰብ አስተዳዳሪ እንደሆኑና አዛውንት እናት እንዳላቸውም ያስረዳሉ። ለእናቴ ልኑርላት እሷም ለእኔ ትኑርልኝ ብዬ በአሁኑ ሰዓት እናቴን ጥየቃ አልሄድም፣ እናንተም ማህበራዊ መራራቅን አክብሩ ካሉም በኋላ ካሜራ ይከተላቸዋል። ያሰቡትን እርዳታም ሲያከፋፍሉ ይታያሉ። በመጨረሻም እርዳታ ተቀባዮቹና ሰጪው ተቃቅፈው በሚያሳይ ምስል ዘገባው ይጠናቀቃል። ቀኑ መጋቢት 28 ቀን 2012 ዓ.ም። ባለፉት 2 ዓመታት ስለ ሀገራችን ቀዳሚ ችግሮች ያልተባለ ነገር የለም። በአሁኑ ሰዓት ኢትዮጵያ ለሕፃናት የሚሆኑ የስፖርት ማዘውተሪያ ቦታዎችን በየአካባቢው ማስፋፋት ነው የሚያስፈልጋት ያሉ አባወራም አጋጥመውናል። የሞቱትን ባሰብን ጊዜ ግን 55,000 ባለ ፒኤችዲዎቻችን መጽናኛ አይሆኑንም። የሀገራችንን ልሂቃንን ከልባችን የማናወጣባቸው በርካታ ምክንያቶች አሉ። እኛን መርጠው አብረውን ችግራችንን ስለተካፈሉ ውስኖች፣ ለመያድና ለባዕድ አገራት ስላስረከብናቸው ብዙሃን፣ ደግሞም ራሳቸውን ለመጣው ሁሉ መጠቀሚያ ስላደረጉት ማሰላሰላችን አይቀርም። ምሁራኖቻችን በቁጥር ይታወቃሉ። የሀገራችን አዋቂዎች ብዛት በስላቃዊ ንግግር 1190 ባንዲራ ከጀርባ አድርገው ሱፍ በነጭ ሸሚዝ ለብሰውና እጃቸውን በደረታቸው አጣምረው ፎቶ የተነሱ ዘባራክ ኦባማ ፖዝ። 1190 ስለ ብሔርተኝነት እና አህዳዊነት፣ ስለ ፌዴራሊዝም፣ ስለ ህግ መደፍረስ፣ ስለ ፕሬዝዳንታዊ የምርጫ ሲስተምና በባንዲራ ጉዳይ ላይ አስተያየታቸውን የለገሱ 11900 ከአዲሱ መሪ ጋር ፎቶ ተነስተው የለጠፉ ሹማምንቶችና የሹማምንት ጓደኞች ብዛት፣ 119,000 የሀገራችን ፖለቲከኞች ብዛት፣ 1,900,000 የሀገራችን ሁኔታ ተንታኝ። ለመጀመሪያ ጊዜ በማወቅ የምናሸንፈው ጠላት ሲመጣ ያገኘው ወደ ሰማይ ያንጋጠጠ አገር ነው። እውቀት ነው ያነሰን። ፈሪ መካሪ፣ ሰባሪ መሪ። ስለ ምህዳር፣ ስለ ራዕይና ስለ መፍትሄ ሀሳብ ሲነሳ በአይኔ የሚመጡ ምስሎች አሉ። የቀድሞዎቹ ዞን ዘጠኞች
በአብዛኛው የሚገናኙት መስቀል አደባባይ መሃል በሚገኘው ስኩዌር ጋርደን ካፌ እንደነበር ማንበቤ ወይም መስማቴን አስታውሳለሁ። በወቅቱ የስብስቡን አባላትና ደጋፊዎች የሚያሰባስባቸው መሪ ሐሳብ ኑ ለሀገራችን አዲስ ህልም እናልም የሚል ነበር። ህልም በማለማቸው እስኪታሰሩ ድረስ ስኩዌር ጋርደን ፊት ለፊት የባለራዩ የቀድሞ ጠቅላይ ሚኒስትር ትልቅ ቢልቦርድ ተሰቅሎ በአላሚዎቹ ላይ ጣቱን ቀስሮ ይታይ ነበር። ቆይቶና እስከ ቅርብ ጊዜ ድረስ መስቀል አደባባይ መሃል ለመሃል የሚቆርጠው ድልድይ ላይ የተሰቀለ የወጋገን ባንክ ዊ ሃቭ አወር አይስ ኦን ዩር መኒ 24/7 የሚል ማስታወቂያ ይነበብ ነበር። በአሁኑ ወቅት ደግሞ የጠቅላይ ሚኒስትር አብይ አህመድ ዶክተር ኢትዮጵያን ከፍ ያደረገ መሪ የሚል 3 ቢልቦርዶች የሚያክል ማስታወቂያ ከድልድዩ አናት በላይ ከፍ ብሎ ተሰቅሏል። መጋቢት 14 ቀን 2012 ዓ.ም ከመስቀል አደባባይ ራቅ ብሎ ከሚገኘው ከራስ ሆቴል መሰብሰቢያ አዳራሽ ወይዘሪት ጽዮን እንግዳዬ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አስፈጻሚ ኮሚቴ የወጣቶች ተወካይ ያስደመጡትን የኢዘማ ፓርቲ ሙሉ ኃይላችንን የአዲሱን ወረርሽኝ ጫና ለመቋቋም እናውላለን የሚለውን መግለጫ እየሰማሁ የስኩዌር ጋርደንን ህልሞች አለማስታወስ ከባድ ነበር። አንዱ ትውልድ ያለመውን ህልምና ራዕይ ለመጪው የማስረከብ ተረካቢው ትውልድም የተረከበውን በሙሉ ስልጣን የመቀየርና የማሻሻል አጋጣሚ እንዲኖረው የማድረግ ሂደት ተገቢ ቢሆንም ህልሞቻችንን ሁሉ የሚያጨናግፍ ከባድ ችግር በገጠመን በአሁኑ ወቅት በኢዜማ መግለጫ ይዘትና በፓርቲውም ላይ የየግል አቋማችን እንዳለ ሆኖ መግለጫው መኖሩ በራሱ ስለ ሀገራችን ወቅታዊ ሁኔታ የሚሰጠን ማስጠንቀቂያ አለ። መግለጫው የመነጨው ከመንግስት ተቋም፣ ከመንግስት አማካሪ ተቋም ወይም ከሲቪክ ተቋም አይደለም። ይልቁንም የኢዜማ መግለጫ ሲወጣ የሀገራችን መንግስታት በልፍስፍስና ባልተቀናጁ እርምጃዎች ግራ የሚያጋቡን ወቅት ነበር። መግለጫው ከተቃዋሚ ፓርቲ መውጣቱ በሀገራችን ሀሳብ አመንጭቶ ለማስተላለፍ አመቺ ስለሆነው መድረክ እንድናሰላስል ያደርገናል። አዲሱ ወረርሽኝ በተከሰተባቸው ሌሎች ሀገራት ከመንግስት ቀድሞ የመፍትሄ ሀሳብ ያስቀመጠ ተቃዋሚ ፓርቲ ስለመኖሩም እጠራጠራለሁ። እንዲህም ሆኖ ሳለ በመንግስት ይዘት ላይ የተነሳ የመልስ ክርክር ወይም ድጋፍ ወይም አማራጭ ሀሳብ አለመደመጡም እኩል ሊያሳስብ የሚገባ ነው። አዋቂዎቻችን፣ ተናጋሪዎቻችን እርስ በርስ መደማመጣቸውን እንድንጠራጠር ያደርጋል። በይዘቱም ቢሆን የኢዜማ መግለጫ በአብዛኛው ለመንግስት የተላለፈ ጥሪ መሆኑም የሀገራችንን የወደፊት ጉዞ በተመለከተ የተለያዩ ጥያቄዎች ያጭራል። አገራዊ ችግር በሚያጋጥምበት ጊዜ የተቃዋሚ ፓርቲ ሚና እስከምን ድረስ ነው? በዚህን ጊዜ የተቃዋሚ ፓርቲዎች የሚያሳዩት የትብብርም ሆነ የማደናቀፍ አዝማሚያ በምርጫው በህዝቡና በመንግስት ምን አይነት ተጽዕኖ ያሳድራል? በፓርቲዎቹ ይዘትና ተቀባይነትስ ላይ የማያልፍ የለምና ይሄስ ጊዜ ሲያልፍ ለሀገራችን የተሻለ የፖለቲካ ምህዳር ይዞ ይመጣ ይሆን? ምሳሌ 2015 ከላይ በተጠቀሰው የዴንማርክ ተረት ያስተዋወቅኳችሁ ወጣት ገበሬ ተማሪና ሰዓት ሰሪ ልዕልቲቱ እንድትናገር ለማድረግ ለመስታወቱ ያወራው ተረት ከዕለታት አንድ ቀን አንድ ቀራጭ፣ አንድ ልብስ ሰፊና አንድ አስተማሪ በአንድ ጫካ ውስጥ ይኖሩ ነበር። ሲመሽ ጫካው ድቅድቅ ያለ ጨለማ ስለሚወርሰውና ስለሚበርድ ሶስቱ ጓደኛሞች እሳት እያነደዱ ነበር የሚተኙት። ነገር ግን የሚሞቁት እሳት ሰደድ አስነስቶ ጫካውን እንዳያቃጥል ሁለቱ ሲተኙ አንዳቸው ነቅተው ይጠብቁ ነበር። በአንድ ሌሊት ነቅቶ የመጠበቅ ተራ የቀራጩ ነበር። የጫካውንና የእሳቱን ሁኔታ ተግቶ ሲከታተል በአቅራቢያቸው አንድ ትንሽ ልጅ ቆሞ ሲያያቸው ያገኛል። ልጁን አቅፎ እሳት ያሞቀውና ልብስ ሰፊው በተራው እንዲጠብቅ ቀስቅሶና ልጁን አስረክቦ ይተኛል። ልብስ ሰፊውም ለልጁ ቆንጆ ቆንጆ ልብሶች ይሰፋለታል። አስተማሪው በተራው ሲነቃ ልጁን ጥሩ ጥሩ ትምህርቶች አስተማረው ይባላል። የሚያሳዝነው ነገር እነዚህ የሚዋደዱ ጓደኛሞች አንድ ቀን በልጁ ተጣሉ። ልጁ የማን ነው? እኛ ደግሞ በተራችን እንነጋገር። ክቡራትና ክቡራን የየኔታ ቤተሰቦች ከፍትህ መጽሔት ከሚያዝያ 3 2012 ዓመተ ምህረት እትም ላይ የታሪኳ ጌታቸውን እሱን ስትገረፍ ታወራለህ ነበር ያቀረብንላችሁ። ስለተከታተላችሁን ስለምትከታተሉን እጅግ አድርገን እናመሰግናለን። መልካም ቅዳሜ ተመኘን። ጤና ይስጥልን።